ግን በዋነኝነት የናንተ ኢቫሉዌተር ወይም ኤግዛሚነር during your proposal presentation ምን ላይ ነው ፎከስ የሚያደርጉት? ቫልዩ የሚሰጡት የት ላይ ነው? ጥያቄ የሚጠይቋችሁ የት ላይ ነው? እናንተ በምን መልኩ ነው መዘጋጀት ያለባችሁ? ለትሉ ኢንትሮዳክሽኑ፣ ስቴትመንት ኦፍ ፕሮብሌም፣ ሊትሬቸር፣ ኦብጀክቲቭና ስኮፑ ክሊርሊ አርቲኩሌት ተደርገዋል ወይ? questions and answers during your presentation your evaluator asks a lot of questions ማለት ነው in order to measure your confidence, in order to know what he didn't know የማያውቀውን ለማወቅ ወይም ደግሞ እናንተ ማወቃችሁን ለማረጋገጥ እና ለመሳሰሉትኝ ጥያቄዎች ተጠይቃላችሁ። ስለዚህ የምትጠይቋቸውን ጥያቄዎች በደንብ ሪያክት ታደርጋላችሁ ወይ? በደንብ ገብቷችሁ ነው የምትመልሱት ወይ? ፍሬምወርኩ ማለት ጀስት አርኪቴክቸሩ ይሄ ማለት ነው። ከስታርቲንግ እስከ ኤንዲንግ ምን አይነት ፍሎው እንደምትከተሉ ክሊርሊ ያሳያል። ይሄን በቪዥዋል ስቱዲዮ እንዲሁም ደግሞ ወርድ ላይ እና በፈለጋችሁትኝ ምን ማድረግ ትችላላችሁ? ድሮው ማድረግ ትችላላችሁ ማለት ነው። በጣም ቀላል ነው፣ ግን በግልጽ ሲስተሙ ወይም ደግሞ ፍሬምወርኩ እንዴት እንደተሰራ ለማስረዳት ይጠቅመናል። ተመራቂ ተማሪዎች የሴሚስተር ፕሮጀክት ፕሮፖዛል የሚሆን የመመረቂያ ጽሁፍ ወይም ደግሞ ቴሲስ ለመስራት ፕሮፖዛል ስታዘጋጁ ማካተት ያለባችሁ ቤዚክ ኮንተንቶች which are introduction ወይም ደግሞ background of the study clearly ታይትላችሁን ዲፋይን የምታደርጉበት፣ ስለ ታይትላችሁ ኦብጀክቲቭ፣ segment of the problem, significance, scope, organization ዲቴል የምታወሩበት which are chapter 1 chapter 2 ያሉትን ጋፖች፣ ካሁን በፊት የተሰሩትን ሲስተሞች፣ ካሁን በፊት ያሉትን ፔፐሮች ሪቪው የምታደርጉበትና ጋፑን በደንብ አርቲኩሌት የምታደርጉበት፣ ቻፕተር 3 ሜቶዶሎጂያችሁ which are ፍሬምወርኩን እንዴት ማዘጋጀት እንደምትችሉና ፍሬምወርኩን ስታዘጋጁ የምትጠቀሟቸው ማቴሪያሎች which are ሶፍትዌር ሊሆን ይችላል፣ እንዲሁም ደግሞ ሃርድዌር ሊሆን ይችላል፣ ዳታ ሶርሳችሁ የት እንደሆነ፣ በአጠቃላይ ሜቶዶሎጂያችሁ ወይም ደግሞ ሲስተማችሁ እንዴት እንደምትሰሩት ማካተት ያለባችሁ ኮንተንቶች ኢን ዋን ፕሮፖዛል የሴሚስተር ፕሮጀክት ምን የመመረቂያ ጽሁፍ እሱን ነበር ያየነው። ያን ቪዲዮ ያላያችሁት ካላችሁ ያንን አይታችሁት ብትመጡ ለእናንተ እጅግ በጣም ይጠቅማችኋል። በዚህ ቪዲዮ ግን በዋነኝነት የናንተ ኢቫሉዌተር ወይም ኤግዛሚነር during your proposal presentation ምን ላይ ነው ፎከስ የሚያደርጉት? ቫልዩ የሚሰጡት የት ላይ ነው? ጥያቄ የሚጠይቋችሁ የት ላይ ነው? እናንተ በምን መልኩ ነው መዘጋጀት ያለባችሁ የሚለውን ክሊርሊ የማሳያችሁ ይሆናል። በተጨማሪም ስተታችሁ እንድትማሩ 3 የተሰሩ ፕሮፖዛሎችን ይዤላችሁ መጥቻለሁ። ሚስ ያደረጓቸው ማይነር ኢረሮች ምንድናቸው የሚለውን እነሱን ማብረን እናያለን። ሄዋንን ከዩኒቨርሳል ቲቪ ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። በጊዜው የምንለቃቸው የኖቲፊኬሽን ድርሷችሁ የኖቲፊኬሽን አንሳይን ተጫኑ። ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን። አብራችሁን ቆዩ። እነዚህን 3 የተሰሩ ፕሮፖዛሎች ማይነር ኢረሮችና እንዴት ማስተካከል እንዳለባችሁ እነግራችኋለሁ። ለምሳሌ የኛው ፕሮፖዛል ብታዩት አዲስ አበባ ዩኒቨርሲቲ ኢንስቲትዩት ኦፍ ቴክኖሎጂ ዘን ሎጎ አለ። ዲፓርትመንት ኦፍ ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ግሩፕ ሴሚስተር ፕሮጀክት ማለት አያስፈልግም። ጀስት ፕሮጀክት ፕሮፖዛል ኤንድ ፕሮፖዛል ታይትል ቶይል ታክስ ማኔጅመንት ሲስተም ሳይሆን ቶይል ታክስ ኮሌክሽን ሲስተም ብሎ ማስተካከል ይችሉ ነበር። ስለዚህ እዚህ ላይ ታይትላችሁም ክሊርሊ ሴንስፉል የሆነና ትርጉም የሚሰጥ እንዲሁም ደግሞ ያንዳንዱን ስትጽፉ ተጠቅቃችሁ ግሩፕ ሴሚስተር ፕሮጀክት ከማለት ይልቅ ሴሚስተር ፕሮጀክት ፕሮፖዛል ዘን ታይትል ብሎ ቶል ታክስ ማኔጅመንት ሲስተም ማይነር ኢረር ነው። ነገር ግን ትጽፉ ወይም ደግሞ ስትሰሩ ተጠንቅቃችሁ ብትሰሩ ደስ ይለኛል። ኤንዘን እዚህ ላይ ኔም አለ፣ አይዲ አለ። ጀስት ወደዚህ ከባብሎ ቢጽፉ ታሪፍ ነበረ። ከዛ ይሄን የሴሚስተር ፕሮጀክትም ሆነ የመመረቂያ ጽሁፍ ሲሰጥ አድቫይዘር የተመደበላቸው አለ። አድቫይዘራቸውን እዚህ ላይ ዶክተር ከሆነ ዶክተር፣ ፕሮፌሰር ከሆነ ፕሮፌሰር፣ ማስተርስ ከሆነ ሚስ ወይም ደግሞ ሚስተር ብለው እዚህ ላይ ማስቀመጥ ይተበቅባቸው ነበር። ግን አድቫይዘራቸው ማን እንደሆነ አይታወቅም። ኤንዘን እዚህ ላይ ቤቱን ማስቀመጥ ይተበቅባቸዋል። ዩኒቨርሲቲው ያሉበት አዲስ አበባ ዘን ኮም አድርገው ኢትዮጵያ ማለት ይችሉ ነበር። ኢትስ ኦኬ ኢትስ ማይነር ኢረር ነው ያልኳችሁ ያለሁት። ወሬ የሚያደርግ ነገር አይደለም፣ ግን ተጠቂቃችሁ ብትሰሩት ለእናንተ እጅግ በጣም ይጠቅማቸዋል። ቴብል ኦፍ ኮንተንት በዚህ መልኩ አዘጋጅተዋል። እዚህ ላይ ለምሳሌ ዶክመንቴሽን፣ ሪሶርስ ኢሹ፣ ፊዚካል ኢንቫይሮንመንት፣ ባክአፕ ኤንድ ሪካቨሪ፣ ኳሊቲ አሹራንስ፣ ኤረር ሃንድሊንግ ኤንድ ቫሊዴሽን፣ ፐርፎርማንስ ኮንሲደሬሽን፣ ሴኩሪቲ ኢሹ
በጣም ማለት ዝባዝንኬ የሆነ ዶክመንት ነው በነገራችን ላይ ለምሳሌ ቻፕተር 1 ኢንትሮዳክሽን እንደዚህ ከለር ማድረግ ማስፈላጊ አይደለም ይሄ ብላክ መሆን አለበት ምክንያቱም ፕሪንቱ ነው ስለሚገባ ማለት ነው ኢንዛን እዚ ላይ ስትመጡ ጽሁፉ ይሄ ማለት ስለ ዶክመንት አንድ ዶክመንት ስትሰሩ እንዴት ማዘጋጀት እንዳለባችሁ ቴክስቱን ኒው ታይም ሮማን መሆን እንዳለበት ስፔስ ሳይዙ 1.5 መሆን እንዳለበት አሁን ልክ እንደምታዩት ይሄ ዋን ነው ፕላስ ዛት እዚህ ጋር ጀስቲፋይ አይደለም ስለ ዶክመንት ፎርማት ካውን በፊት የሰራውት ቪዲዮ ስላለ እሱን ብታዩት ለእናንተ እጅግ በጣም ይጠቅማችኋል እኔ ግን አሁን እዚህ ላይ ማሳየት የፈለኩት ጀስት ኢንትሮዳክሽን ስትሰሩ ምንድነው as you have seen on here just introduction background of the organization አያችሁትኝ በስንት ላይን ኦፍ ሴንቴንስ ላይ ጨረሱትኝ በአራት ኦር በአምስት ማለት ነው ሶ አንድ ባክግራውንድ ወይም ደግሞ አንድ ታይትል ዲፋይን ሲደረግ በዚች ማለት የአንድ ፔጅ ግማሽ በሆነች ወረቀት ወይም ደግሞ ቴክስት ይሄን ታይትል ክሊርሊ መረዳት ይቻላል ወይ ኦፕሬሽኑ ማወቅ ይቻላል ወይ በቃ ማለት ክሊርሊ ዲፋይን ማድረግ ይቻላል ወይ በዚች አንድ ፔጅ ባልሞላች ባክግራውንድ እና ኢንትሮዳክሽን ተብሎ ይሄን ታይትል በትክክል ዲፋይን ማድረግ ይችላል ያለውን ኤግዚስቲንግ ሲስተም በደንብ አርቲኩሌት አድርገውታል ቫሪያብሉን ማቴሪያሉን ኦፕሬሽኑን በደንብ አስረድተውናል የሚለው ነገር ለእናንተ ልተው ስለዚህ በደንብ ስትጽፉ አትሊስት 2 ኦር 3 ኦር 4 እስከ 5 ፔጅ ብትጽፉ አሪፍ ነው ማለት ነው ኢንትሮዳክሽን ላይ በደንብ ክሊርሊ ብትጽፉት ማለት ነው ሶ ከዛ ቀጥታ ምንድነው የገቡት ስቴትመንት ኦፍ ዘ ፕሮብሌም ኤንድ ጀስቲፊኬሽን ስቴትመንት ኦፍ ዘ ፕሮብሌም ኤንድ ጀስቲፊኬሽን ተብሎም ልክ እንደምታዩትኝ ስቴትመንት ኦፍ ዘ ፕሮብሌማ እችናት ማለት ነው አሁን ይሄ ማለት በቂ አይደለም በደንብ ይሄን ቆም ብላችሁ ብታዩት ወይ ደግሞ ፓውዝ አድርጋችሁ ብታዩትኝ ዛት ማች የሚያስረዳ ነገር የለውም ሶ በደንብ ይሄ እንደዚህ ነበር የሚሰራው እንደዚህ በመስራቱ ደግሞ ይሄን አድቫንቴጅ ቢሰጥም ይሄ ዊክነስ አለበት ሶ ይሄን ስላየ ነው ይሄን ታይትል መስራት የፈለገው ከሞቲቬሽናችሁ ተነስታችሁ እንዴት እንደመረጣችሁ ያያችሁት ቤዚክ ዊክነስ ወይም ደግሞ ሊሚቴሽኑ ፊገር አውት ማድረግ የምትፈልጉት በደንብ ማስረዳት ነበረባቸው ነገር ግን ልክ እንደምታዩትኝ ዝም ብሎ በዘፈቀደ የተሰራ statement of the problem እንዲሁም ደግሞ justification ብለው in an objective ላይ መጡና general objective and specific objective ለምሳሌ general objective the overarching goal of this project is to develop and implement a state-of-the-art tool management system for Adama Expressway, integrating the principle of computer engineering to enhance efficiency, accuracy, and user satisfaction. General objective ማለት to develop tool tax management system ወይም ደግሞ to design tool tax management system አይነት ነው። just ራሱ ታይትሉ ብቻ ነው የሚያስፈልገው። ምንድነው የሚሉት እዚህ ላይ ወደ 3 መስመር ጽፈዋል ሶ እንደዚህ አይነት ኖት አያስፈልግም መጻፍ ካለበት ቦታ ላይ አልጻፉም መጻፍ ከሌለበት ቦታ ላይ ደግሞ አብራርተውታል ማለት ነው ሌላው ስፔሲፊክ ኦብጀክቲቭ ነው ስፔሲፊክ ኦብጀክቲቭ to achieve the general objective the outlined above project will focus the following specific objective ነው conducting the components analysis of existing tool collection system identify the required specific design the efficient and specify the functional and non-functional and implement at least ይሄ ይሻላል የነዚህ ይሻላል ሳብ ታስኮች ናቸው just specific objective ማለት in order to achieve our general objective just መጀመሪያ ዳታ እንሰበስባለን ከዛ ያለውን ኤግዚስቲንግ ሲስተም በመናጠናለን ዲዛይን እናደርጋለን ኮድ እናደርጋለን ከዛ ቴስት እናደርጋለን እንደዛ አይነት ነው መጻፍ ያለበት ስፔሲፊክ ኦብጀክቲቭ ማለት just ሳብ ታስክ ነው ሳብ ታስክ ደግሞ in order to achieve our general objective at least በትንሹ ከሌሎቹ የነዚህ ስፔሲፊክ ኦብጀክቲቭ ይሻላል ብዬ አስባለሁ ሌላው feasibility analysis operational feasibility technical feasibility economical feasibility schedule feasibility እንደዚህ አይነት ማት ነገር አስፈላጊ ነው ብዬ አላስብም ማለት ፊዚቢሊቲ ስታዲ ያስፈልጋል አዎ ያዋጣኛል አያዋጣኝም ፕሮፊቴብል ነው አይደለም ሪስክና አናላይዝ አድርጊያለሁ ታይም ባውንደሪ ያለው የሚለው ነገር ማጥናቱ አሪፍ ነው ነገር ግን ይሄን ያህል ኖት ፊዚቢሊቲ ስታዲ ብሎ ኢኮኖሚካሊ ቴክኒካል ኦፕሬሽናል ያሉ ያንዳንዱን የማይፈልግ ኖት ማስገባቱ ተገቢ ነው ብዬ አላስብም እነዚህ በሙሉ አላስፈላጊ የሆኑ ኖቶች ናቸው ተመን ቴስት እናደርጋለን ሲስተም ዴቨሎፕመንት ቱል
የሚያደርጉበት ቱል ይሄ አሪፍ ነው። ሶፍትዌር ኢንቫይሮንመንት፣ ዴቨሎፕመንት ኢንቫይሮንመንት፣ ባክኤንድ ቴክኖሎጂ እዚህ ላይ እነዚህ ማብራራት የነበረባቸው ቻፕተር 3 ላይ ነው። ሜቶዶሎጂ ማለት ነው። እዚህ ላይ እነዚህ ማብራራት አስፈላጊ አይደለም። ጀስት ቻፕተር 1 ላይ መካተት ያለባቸው አንደኛ ኢንትሮዳክሽን ክሊር የሆነ ዴፊኒሽን ስለ ታይትሉ ማለት ነው፣ ስለ ባክግራውንዱ፣ ስለ ኦፕሬሽኑ በደንብ እሱን ማስረዳት ነው ያለባቸው። ከዛ ስቴትመንት ኦፍ ዘ ፕሮብሌም ይቀጥላል። ከዛ ኦብጀክቲቭ አለ። ከዛ ሲግኒፊካንስ ወይም ደግሞ ኮንትሪቢዩሽኑ፣ ስኮፑ እስከየት ድረስ ነው መስራት የምትችሉት ከቻላችሁ ሊሚቴሽኑና ኢንዘን ኦርጋናይዜሽኑን ብቻ አስቀምጣችሁ መጨረስ ነበረ የሚጠበቅባቸው ማለት ነው ቻፕተር 1 ላይ። ቻፕተር 2 ዲስክሪፕሽን ኦፍ ዘ ኤግዚስቲንግ ሲስተም ብለው ልክ እንደምታዩትኝ ቻፕተሮች በአዲስ ፔጅ ነው መጀመሪያ ያለባቸው። ነገር ግን እዚህ ላይ አስቀምጠውታል። ከለርድ መሆን የለበትም ብያቸዋለሁ። ሶ ኤግዚስቲንግ ሲስተሙንም በዚህ መልኩ ጽፈውታል። ኤግዚስቲንግ ሲስተም ልክ እንደምታዩት በጣም ብዙ ነገር ነው ያስገቡት። አይ ዶንት ኖ በትክክል አውጥተውታል አላወጡትም አይ ዶንት ኖ። ነገር ግን ኤግዚስቲንግ ሲስተም ወይም ደግሞ ሊትሬቸር ሪቪው ስታነቡ ጀስት የሆነ ፔፐር ታነባላችሁ። የዛም ፔፐር ስትሬንግዝ ዊክነስ እና ጋፑን በደንብ ማውጣት ይጠበቅባችኋል። ቻፕተር 3 ፕሮፖዝድ ሲስተም ላይ መጣው ልክ እንደምታዩትኝ ኦቨርቪው ዘ ፕሮፖዝድ ሲስተም አውሩ ትንሽ ማለት ቻፕተር 1 ላይ የጻፉትን ፋንክሽናል ሪኳየርመንት፣ ቶል ኮሌክተር፣ ነን ፋንክሽናል ሪኳየርመንት፣ ዩዘር ኢንተርፌስ ኤንድ ሁማን ፋክተር፣ ሃርድዌር ኮንሲደሬሽን እዚህ ላይ መጻፋቸው አሪፍ ነው። አንደኛ መጀመሪያ ሲጽፉ ፍሬምወርኩን ወይም ደግሞ ሲስተም አርኪቴክቸሩን ብትጽፉት አሪፍ ነው ብታስቀምጡት ማለት ነው። ያ ማለት እንዴት መሰላችሁ? ለምሳሌ ላይ ቶል ታክስ ኮሌክሽን ማኔጅመንት ሲስተም ብዬ ሰርች አደረግኩኝ። እዚህ ላይ ኢሜጅ ውስጥ ገብቼ ፍሬምወርኩ ማለት ጀስት አርኪቴክቸሩ ይሄ ማለት ነው። ከስታርቲንግ እስከ ኤንዲንግ ምን አይነት ፍሎው እንደምትከተሉ ክሊርሊ ያሳያል። ይሄን በቪዥዋል ስቱዲዮ እንዲሁም ደግሞ ወርድ ላይ እና በፈለጋችሁትኝ ምን ማድረግ ትችላላችሁ፣ ድሮው ማድረግ ትችላላችሁ ማለት ነው። በጣም ቀላል ነው፣ ግን በግልጽ ሲስተሙ ወይም ደግሞ ፍሬምወርኩ እንዴት እንደተሰራ ለማስረዳት ይጠቅመናል። ስለዚህ እንደዚህ አይነት አርኪቴክቸሮችን ወይም ደግሞ ፍሎው ቻርቱን በግልጽ ማስቀመጥ አለባችሁ ቻፕተር 3 ላይ ስትሰሩ። ከዛም በኋላ ጀስት ሪፈረንስ በጀትና ታይም ነው የሚያስፈልገው። በመጨረሻ ፎከስ እንድታደርጉ የምፈልገው አንደኛ ፕሮጀክት ክላሪቲ ነው። ፕሮጀክታችሁ ወይም ደግሞ የመርቂያ ጽፋችሁ ክሊር ነው። ያ ማለት ታይትሉ፣ ኢንትሮዳክሽኑ፣ ስቴትመንት ኦፍ ዘ ፕሮብሌም፣ ሊትሬቸር፣ ኦብጀክቲቭና ስኮፑ ክሊርሊ አርቲኩሌት ተደርገዋል ወይ፣ ክሊር ናቸው ወይ፣ መሰራት ይችላሉ ወይ፣ ስቴትመንት ኦፍ ዘ ፕሮብሌሙ በደንብ ዲፋይን ተደርጓል ወይ፣ ሊትሬቸር ሪቪው በደንብ ሪቪው አድርጋችሁ ያሉትን ጋፖች ፊገር አውት አድርጋችኋል ወይ፣ ስኮፑ ባውንድድ ነው ወይ፣ ኦብጀክቲቭስ ለሶሳይቲ የሚሰጠው ጥቅም ኮንትሪቢዩሽኑ ምን ይመስላል የሚለውን በደንብ አይተውታል አላዩትም፣ ተረድተውታል አልተረዱትም የሚል ትኩረት ይሰጣዋል ማለት ነው። ስለዚህ እነዚህ ነገር በደንብ እንድታያቸውና ፎከስ እንድታደርጉ ፈልጋለሁ። ኤንሰን ሜቶዶሎጂያችሁ ነው። ሜቶዶሎጂ ሲባል ፕሮሰስ ኦፍ ዘ ፍሎው፣ ሲስተም ኤንድ ስፔሲፊኬሽን፣ ማቴሪያል አይደንቲፊኬሽን ይሄን በደንብ አይታችሁ ተረድታችሁ መስራት ይጠበቅባችኋል። ዲዛይን ኤንድ አናላይቲክ ማቴማቲካል ሞዴሉና ሪኳየርድ ሶፍትዌሮችን አይደንቲፋይ አድርጋችኋል ወይ። ዘ ላስት ዋን which are questionary ነው ወይም ደግሞ ኖሌጅ ዲያሜትር የምንላቸው which are questions and answers during your presentation. Your evaluator asks a lot of questions ማለት ነው in order to measure your confidence, in order to know what he didn't know. የማያውቀውን ለማወቅ ወይም ደግሞ እናንተ ማወቃችሁን ለማረጋገጥ እና ለመሳሰሉትኝ ጥያቄዎች ትጠይቃላችሁ። ስለዚህ የምትጠይቋቸውን ጥያቄዎች በደንብ ሪያክት ታደርጋላችሁ ወይ፣ በደንብ ገብቷችሁ ነው የምትመልሱት ወይ የሚለውን ቼክ የሚያደርጉበትና ጥያቄ ይጠይቋችኋል። ስለዚህ እነዚህ ነገሮች በደንብ አይታችሁ ተረድታችሁና ትኩረት ሰጣችሁ ከሰራችሁ በእርግጠኝነት የተሻለ ውጤት ማስመዝገብ ትችላላችሁ። ፕሮፖዛል ፕሬዘንቴሽን ላይ ከ20 ከ30 ከ10 ከ15 ውጤት ይያዝበታል። ኤንዘን ፋይናል ዲፌንስ ወይም ደግሞ የመጨረሻ ፕሬዘንት ስታደርጉ አንድ ላይ ተደምሮ ግሬድ የሚሰጣችሁ ሶ ማለፍና መውደቅ ብቻ አይደለም፣ ትኩረት ሰጣችሁ እንድትሰሩ ፈልጋለሁ። አሁንም በድጋሚ ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። በጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንድትደርሷችሁ የኖቲፊኬሽን አንሳይን ተጫኑ። ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን። ባይ ባይ።